ሉቃስ 13 ላይ ጌታ ኢየሱስ ክርስቶስ አንድ ወቅት ወደ ቤተ መቅደስ ሄደ። ያገኛ ሴት ሰይጣን ያጎበጣ ሴት ነች። እርግጠኛ ሆኑ በዚህ ቀን ስለ እግዚአብሔር ቃል ኪዳን እግዚአብሔር በልጁ በክርስቶስ ኢየሱስ ከገባላችሁ ዘላለማዊ ቃል ኪዳን ከሱ ቃል ኪዳን የተነሳ በኢየሱስ ስም ቀና ብላችሁ ተወጣላችሁ። አንዳንዶቻችሁን ህይወታችሁን አግብጦ አቀማመጣችሁን አሳምሮታል። አሁን አንዳንዱ እግዚአብሔር ስለ ቀንበር መሰበር ያወራው ቀንበር ያለበትም አይመስልም። አሚን አባባሉ አቀማመጥ እሱ በራሱ ኖርማል አይደለም። ሲገባ ሲያገኛት በሷ ላይ ኪዳን አለ። እንደ ኪዳኑ ምትኖር አይደለችም። ሰይጣን እንዳሰራት የምትኖር ነች። ኢየሱስ አለ ይቺ ሴት ሴት ስለሆነች አትፈታማ፣ የአብርሃም ልጅ ስለሆነች ብቻ፣ የኪዳን ልጅ ስለሆነች አብርሃም በሷ ላይ ስለተጠራ አለ። ዛሬ ስለ ቃል ኪዳኑ ደም በኢየሱስ ስም መለቀቅ ይሆንላችኋል። የአብርሃም ልጅ ነች። ቤተ መቅደስ አትቀርም። ቢፈተሽ መዝገብ ቢከፈት እየሰማችሁኝ ነው። የተገኘች ነች። ቸርች ማቀር ነች። ግን ደግሞ የአብርሃም ልጅ ነች። ግን ደግሞ የጎበጠች ነች። ኢየሱስ እሷን አይቶ ማለፍ አልቻለ። ይች እኮ የአብርሃም ልጅ ነች፣ ይሄ ውጤት አይገባትም አለ። ዛሬ በኢየሱስ መለቀቅ ይሆንላችሁ፣ መለቀቅ ይሆንላችሁ። ከፀሐይ በታች ሁለት ኃይሎች አሉ፣ ብታምኑም ባታምኑ፣ ብትቀበሉትም ባትቀበሉትም። ከዚህ ከምናየው ፀሐይ በታች የሰው ዘርን የሚወስኑ ሁለት ኃይሎች አሉ። አንድ እርግማን የሚባል ኃይል አለ። ሁለት በረከት የሚባል ኃይል። አልረገምም እምትል የጴንጤቴክስ አታዋጣም እያልኩ ነው። አልረገምም አያዋጣም። የበረከት አቋም መያዝ፣ የተባረከ ሰው አቋም መያዝ። ሁለት ነገር መጽሐፍ ቅዱስ አስረግጦ ይናገራል፣ እርግማንና በረከት የሚባሉ ነገሮች። ስለዚህ ዛሬ እግዚአብሔር የፈለገው የሰበሰበን በህይወታችን ላይ ያሉ እርግማኖችን እግዚአብሔር መስበር ይፈልጋል። መሰረታዊ የሆኑ እግዚአብሔር አይኖቻችሁን ቢከፍት ሰውን ሁሉ ስታዩ ሱት የለበሰ ቲሸርት የለበሰ ቢጫ አረንጓዴ የለበሰ ሰው አይታያችሁም። አይኖቻችሁ ሲከፈቱ ሰው ወይ የእርግማን ሰማይ ውስጥ አለ ወይ ደግሞ የበረከት ሰማይ ውስጥ አለ። አሁን ከበረከትም ከእርግማንም ውጭ ሆነ መኖር አንችልም። ሁለቱም ውስጥ የለውበትም ማለት አትችሉም። ራሱ ፍጥረት ሲገመድ በሁለቱ ስለተገመደ እግዚአብሔር በመጀመሪያ እርግማን የሚለውን ነገር አያውቀውም። ባርኮ ነው የለቀቀው ሰው። ሰው ግን ከእግዚአብሔር መንገድ ሲወጣ እርግማንን ጠርቶታል። አሁን ምጥ እኮ ኖርማል የሰው ልጅ እኮ የበረከት ውጤት አይደለም። ማማጥ እርግማን እንደሆነ አታውቁም። ደግሞ አደራ ምጥ አስቆማለሁ እያልኩ አደ ታመጫለሽ፣ እያማጥሽ ነው የምትወልጂው። ጎናቸው ያለውን ሰው እያማጥክ ነው የምትቀጥለው። በሉት ምን ለማለት ነው? እግዚአብሔር ግን ሰውን መጀመሪያ ሲፈጥረው እሁድ እሁድ እየመጣ የሚሰበርለት ነገር አልነበረው። አይገርምም? የቡዳ መንፈስ አይነ ጥላ በቡና ይገባ በስኳር ቅቤ ተለቅልቀ የመጣ አይ አልነበረም። በሰው ዘር ላይ የሚሰራ የእርግማን አይነት አንደኛ በሉና የትውልድ እርግማን ይባላል። የትውልድ እርግማን ከዘር ወደ ዘር የሚተላለፍ የውርስ መርገም ነው። ጢሞቴዎስን ጳውሎስ ሲያገኘው ልጄ ጢሞቴዎስ አለውና በአያቱና በእናቱ ላይ የነበረውን የእምነት መንፈስ በመረዳት ይነግረዋል። ለካ ልጁን ሲያገኘው ልጁ ላይ ያየው በአያቱ ላይ የነበረውና በእናቱ ላይ የነበረ የእምነት መንፈስ አለ። እያወራሁ ያለሁት አሁን በአያቶቻችን ላይ ምን አይነት መንፈስ ነበር? አባቱ አለ፣ አያት 4፣ ቅድመ አያት 8፣ እም አያት 16፣ ስደምሩት 32 ሰው ከጀርባዋ። ስንቶቹ ናቸው ጌታ ኢየሱስ ክርስቶስን ያመለኩት? ወንጌል እኛ ሀገር የገባው መቼ? ከሱ ስንቱ ድኗል? ስለዚህ አንድ ሰው አመነም አላመነም የ32 ሰው ተጽዕኖ ይሰራበታል። በቃ ብሎ እስካላስቆመ ድረስ ለፍች የሚያቃጣችሁ ሰዎች አትሞክሩት። ማግባት የማያምራችሁ ሰዎች ካላችሁ ይመራችሁ። ዛሬ ኖርማል አይደለም። ሰው ብቻውን የሆነ ዘንድ መልካም አይደለም አለ እግዚአብሔር። ተቃወሙት። ጤናማነት አይደለም ይሄ። እግዚአብሔር የተባረከ። የሰይጣን እርግማን የሚባል ደግሞ ሰይጣን አሁን በደንብ ስለሚሰማ የሚረግማችሁ ብቻ እንዳይመስላችሁ፣ የሚያስረግማችሁም ኃይልም የሰውን ዘር የረገመው ካስረገመ በኋላ በሕይወታችሁ ላይ መጀመሪያ ሰይጣን በእናንተ የሚሰራው ስራ እናንተን ቀጥታ መርገም አይደለም፣ መጀመሪያ ማስረገም ነው። አዳምና ሔዋንም መጀመሪያ አስረገማቸው። ሁለተኛው ከፀሐይ በታች ስትመላለሱ የበረከት ሕይወትን እንዳትኖሩ በተቃራኒ የሚረግማችሁ ኃይል ሰይጣን ይባላል። እንግዲህ ብዙ ጴንጤ ወኔ ያለው በወኔው ልክ አይደለም ኑሮ በእኔ ላይ ስልጣን የለው የሚል ያለው ደስ ይለኛል በቃ እና ልጁ በቃ ፈን ያደርጋል እየጠቀሰ። ሰይጣን ግን ፈን አድርጎ አያውቅም። ሲሪየስ ነው። በጌታ ስትሆኑ ላይይዛችሁ ይችላል፣ ላያሰራባችሁ ግን አይችልም። እንዳይሰራባችሁም እንዳይይዛችሁም የሚያደርገው የእናንተ የህይወት አቋም ነው። እስራኤል ከግብፅ ሲወጣ በሬ ሳርን እንደሚበላ ሟርተኛውን መተተኛውን ምናምን ሰባት ነገስታቶችን ድቅቅ አድርጎ መጥቶ መጽሐፍ ቅዱስ ሲናገር እስራኤልም አረፈ ይላል። ከዛ በኋላ ከአሕዛብ ጋር ከአማሌቅ ጋር መነዘሩ ባመነዘሩ ቀን ሰይጣን
መብቱን አገኘና ገባ ገባና በአንድ ቀን 25 ሰው ነው ያለቀው በመቅሰፍት ቅጥር ውስጥ መሆንን ይጠይቃል ከቅጥር እስከ ወጣን ድረስ አይምርም አይምራችሁ ሁለት ካላቶች አሉ አስማትና ሟርት አንዳንድ ጊዜ የአጋንንትን ምስጢር መግለጥ አጋንንቶች ማግነን አይደለም እግዚአብሔር ባልናቀው ልክ ሰይጣን መናቅ ተገቢ ስለማይሆን አስማት የሚባል ነገር አለ መጽሐፍ ቅዱስ ተነሳና በለዓም ያዕቆብን እስራኤልን ሳይው ይሄ ህዝብ አለ አስማት የለበትም ከአስማት ውጪ ነው አስማት ሊሰራበት አይችልም አና ይቺ አስማት ማለት መመተት ድግምት የሚለውን ያጋንንቶችን አሰራር ያካትታል አዚም አፍዝ አደንዝዝ የሚባለውን አጣ የኑሮ ማፍዘዝ የሚባል ምስጢር በያዕቆብ ላይ አስማት የለም ሲል አፍዝ አደንዝዝ የሚባል ነገር አይሰራበትም እያለን ነው አሁን ከሰራተኛ ጋር ተጣሉ መንፈሱን አባሩ ከቤት እና ሰው በረከትም መርገምም ተሸካሚ ነው አንዳንድ ሰዎች ሲመጡ በትክክል በጣም መጸለያችሁን እርግጠኛው ደግሞ አሁን ህፃን ልጆች ላይ ነው የተመንፈሱ አይደለ እግዚአብሔር ይወገዋል ዛሬ እና ዝም ብሎ ማስገባት አይቻልም ትምህርት አለመጨረስ ጀምራችሁ አለመጨረስ አገልግሎት ጀምሮ አለመጨረስ እነዚህ ሁሉ የአስማት አደራረጎች ናቸው አሁን በየድግሱ ሂዶ መብላት እኮ ክርስትና አርጋችሁት አንተም በሃይማኖት እኔም በሃይማኖት ይያልክ ወጥውጣ ነው ቁዝር ብሎ ይቀርው የምሬ ነው ምነግራችሁ በቡና አይደለ በቡና በምትወዱት ነገር አሁን የዘመኑ ቢፈተሽ በክትፎ ነው የገባው በክትፎ አትመርጡ እነ ዳንኤል እኮ አንበላም ያሉት ትምህርት ስለሚካፈሉ ነው መንፈስ ስለሚካፈሉ ነው እንደዚህ አይነት አስማቶች ማቴሪያሎች ገንዘባችሁን ስትሰጡ ኪዳን ስፔሻል የሌላቸው ሰዎች ባርካችሁ ስጧቸው ማለት እግዚአብሔር ባልተረጎመ መንገድ ስልጣናችሁን አትርጉሙት ምንም የማይሰራበት እግዚአብሔር ብቻ ነው ያለ ምክንያት የምታዝኑ ሰዎች ምልክቱ ነው ያለ ምክንያት ማዘን የማያቋርጥ ቅዠት ከኑሮቻችሁ ላይ ፈርሷል ከእንጀራችሁ ላይ ፈርሷል ከድንኳናችሁ ላይ ፈርሷል አስማት የለም ሲል በእንደዚህ አይነት የጠንቋይ የሰይጣን ወኪሎች አይሰራበትም አስማት የለም ሟርት የለም የሚለው ሟርት ማለት ነገን መናገር መተንበይ የሚለውን ነገር ያሳይ ሟርተኛ ማለት ትክክል የሚናገር ሐሰተኛ መንፈስ ማለት ነው ትክክል ነው ለካ ጳውሎስ እንዳገኛት እነዚህ የሉል አምላክ የእግዚአብሔር ባሪያዎች ያለች መንፈሱ ግን ሐሰት ነው ያው ስፔሻሊ ኢትዮጵያውያን እንወዳለን ጠንቋይ አሁንም የምንፈልገው አገልጋይ ጠንቋይ ጠንቋይ የሚጫወቱ ነው ነገ መኪና የሚል ሰው ተወዳላችሁ ሟርት ማለት የተሰወረ ነገር መናገር የሚችሉበት የመናፍስት አሰራር ለዚህ ነው መንፈስን ሁሉ አትመኑ ያለን ትክክል ይናገራል ነገርየው ስልክ ቁጥር ይናገራል ጀርባቹ ላይ የወጣውን እጥ ያወራል እዚህ ጋር የኢትዮጵያ ሎጎ ከተሰራቹ ከጀርባሽ ሎጎ አለ ይላል ይናገራል ውሎን ይናገራል አንዱ ያጋንንት አሰራር ነው እውነት ነው የሚናገረው መንፈሱ ግን ስተት ነው ስለዚህ ሟርት የለም የሚለው መጽሐፍ ቅዱስ ሲናገር በፍርድ ባንቺ ላይ የተሰራ መሳሪያ አይከናወንም በፍርድ በሚነሳብሽ ምላስ ሁሉ ላይ ሟርት ማለት ደጋግሞ ስማችሁ የተጠራ ትዳራችሁ የተጠራ ቢዝነሳችሁ የተጠራ ንግርት መናገር ማለት ማሟረት ማለት እየሰራች አትብላው አይደል ወልዳ ትሳ ሟርት ነው አይከናወንለት ሟርት ነው ስኬት አልባነት የሚነገር ተደጋግሞ ይነገራል እናትና አባቶቻችን ሲበሳጩ የተናገሩብን ነገር ራሱ ሱመርገም ነው በነደ የተናገሩብን ስለዚህ ዛሬ በጣም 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 እኔ ውስጤ የተቆጣ ነው ያስተማርኳችሁ መንፈሱ ደግሞ ኖርማል ነው የሚያደርገው ኩራተኛ ነው የሚያደርገው በቃ ልክ እንደ ተሳካለ ሰው ያጫውታችኋል ማኖፍ ጋር ካላችሁ እንደ ማኖፍ ጋር አይ ማኖፍ ጋር እኔ እኮ ቀንበር ሰባሪ ነኝ አይደለ የሆነ ደግሞ ትንሽ የሥራ ብር ካለችሁ አይ ሥራ አሁን በምትሮጡበት የምትፈልጉት ግብ ላይ ትደርሳላችሁ እግዚአብሔር እኮ ከእጅ ወደፍ አይፈልግም ከእጅ ወደ አፍ ይሄ በረከት አይደለም እባርካለሁ ለበረከት አደርጋለሁ ነው የሚለው በሟርት የወጣባችሁ በቃ ከዚህ አትለፉ የተባላችሁ ላይክ ልክ የታሰረ ውሻ ሰንሰለት ውስጥ ከሚፈቅድለት ነው ቢሮት ይጮሃል እሪ ይላል ውሻው ይጮሃል ግን መሄድ ሲፈልግ እስከ ሰንሰለቱ በሟርት የተቋጠረ ህይወት ማለት ሰንሰለቱ እስከ ፈቀደው ከእጅ ወደ አፍ ይሄ በረከት አይደለም እባርካለሁ ለበረከት አደርጋለሁ ነው